ነጮች ኢትዮጵያን በቀን ግዛት ሰንሰለት በመተብተብ የተፈጥሮ ሀብቷን ለመቀራመት በተለያዩ ጊዜያት ፊታቸውን ወደ ሀገሪቷ መልሰዋል ጊዜውም የነጮች የበላይነት ገኖ ጥቁሮች እንደ ሰው ፍጥር እንኳን የማይታሰቡበት ወቅት ነበር ይህ ሁሉ ጫና በበረታበት ወቅት ታዲያ ከወደ ምስራቅ አፍሪካ የዘመናት የጭቆናን ቀንበር የሰበረም የድል ብስራት ዜና ተሰማ ይህ የድል ብስራ ደግሞ የመላው የጥቁር ህዝቦች ድል የሆነው ያዱ አይደል ነው አደዋ የጻረ ቅኝ ግዛት የመጀመሪያው ድል ነው እኛ ኢትዮጵያውያን ብቻ ሳይሆን ሙሉ ጥቁር ሰው ዘር የሚባለው ያሸነፈበት ድል ስለሆነ የኢትዮጵያውያን ድል አለም አቀፍ ድል ነው ምክንያቱም ከዛ በፊት አውሮፓውያን ምዕራባውያን ብዙውን ጊዜ የሚያስቡት ነጭ በላይ ጥቁር የበታች ብለው የሚያስቡበትና ሙሉ በሙሉ በሚባል ደረጃ ከኢትዮጵያ ውጭ ሁሉም አፍሪካ ተገዢ ነበረ በቅኝ ግዛት ውስጥ በዛን ሰዓት ኢትዮጵያ ብቻዋን የጎረቤት አገሮች እንኳን ድጋፍ ሳያደረጉላት ብቻዋን ተዋግታ ያሸነፈች ድል ነው የማይቻለው የተቻለበት የማይታመነው የታመነበት የአድዋ ድል ከተገኘ በኋላ በባርነት ቀንበር ወድቀው የነበሩ ጥቁር ህዝቦች ለመብታቸው መታገል የጀመሩበት የተለያዩ የነጻነት ጥያቄዎችንም ማንሳት የጀመሩት ከዚያ ጊዜ ጀምሮ ነበር ኢትዮጵያ በአድዋ ላይ 1896 በፈረንጆች አቆጣጠር ነፃ ስትሆን ሌሎቹ ከዛ አመት በኋላ ከ50 አመት በኋላ ከ60 አመት በኋላ ከ40 አመት ምናምን በኋላ ከወጡ በኋላ ኢትዮጵያን ድል እንደ መነሻ አድርጎ ነው ትግላቸውን ስቅሰቅሱ የነበረው ፓን አፍሪካኒዝም የሚባለው ሁሉም አፍሪካውያን የሚባለው አሜሪካ ጥቁሮች ላይ ጫናን ለመሞገት ለመታገል ሲነሱ የጥቁሮች ድል አድዋ ነው ብለው በማሰብ ይነሳ ኢትዮጵያ ንስት የሚባል እንቅስቃሴ ሆሎ ከአድዋ ድል በኋላም የአንዳንድ ምዕራባውያን ሀገራት ጣልቅ አገብነት የታየበት የካራማራ ማራ ጦርነትን ኢትዮጵያ አስተናግዳለች ምንም እንኳን የሶማሌ ጦር በራሻ የሚደገፍ ዘመናዊ የጦር መሳሪያ የታጠቀ ቢሆንም ጀግንነት ያለው ልብ ውስጥ ነው ና የሀገሬ ሰው በአንድነት በመነሳት በተባበረ ክንዱም የመጣውን ወራሪ ኃይል ላይመለስ እንዲያሸልብ አደረገውም ሶማሊያ መሰረት አምስቱን ግዛት የያዘ እዚ ኦጋደን ጅቡቲ ሰሜን ምስራቅ የሆነውን የኬንያን ግዛት እና ሁለቱን ሶማሊያ ፖንትላንድ ና ሞቃዶሾ አምስቱን ጨፍልቆ አንድ ላይ ግሬተር ሶማሊያ ይመሰረታለን ብለው የነገራቸውን ተሸክሞ ነው ወደ ኢትዮጵያ መጡት ሲመጡ ጦርነቱ የእነሱ ብቻ ሳሆን የተላላክነት ጭምር ያለበት ነው ስለዚህ ኢትዮጵያውያን በአጭር ጊዜ ውስጥ በመቶ ሺዎች የሚቆጠር ሰራዊትን ሞቢላይዝ በማድረግ እንደነሱ ለረጅም ጊዜ በውጭ በአሜሪካ በራሻም ለተወሰነ ጊዜ የተደረገውን ድጋፍ ሁሉ የተራጀ ጦር ሰራዊትን በአንድ ጊዜ በማሸነፍ የተያዘውን ቦታ ከኢትዮጵያ ውስጥ ሶማሊያን ጠርጎ በማስወጣት የምዕራባዊያን ጠላገብነት የሚሸነፍ ነገር እንደሆነ የጋለቧቸው ሰዎች የሆነ ጊዜ ላይ ጥቅማቸው ሲያጡ ጥሎ ይሄዳሉ የዛን ጊዜ ባዷቸውን እንደሚቀሩ ፍንትው አድርጎ ያሳየ ነው ኢትዮጵያም በየወቅቱ የሚሰነዘርባትን ትንኮሳ ለመመከት የዲፕሎማሲ አማራጮችን አሟጣ ትጠቀማለች በመሪዎቿ በኩልም ጠንካራ የዲፕሎማሲ መንገዶችን እንደምታራምድም ታሪክን የዋሊት ስንፈትሽ ፍንትው አድርጎ ያሳዩናል ለምሳሌ በአጸ ዮሐንስ ጊዜ የግብጽ መንግስት እየወረረን ነው ስለዚህ እኛ ጥላቻ ስለማንፈልግ ጦርነትን ስለማንፈልግ እንዲያስቆምልን ብሎ ወደ በጊዜው በነበረው ቋንቋ ክርስቲያን መንግስት ተወሯል ስለዚህ የክርስቲያን መንግስት የብሪቴኑ ሊያግዘን ይገባል እና ወደ ሰላም አማራጭ እንድንሄድ ግፊት ማድረግ አለበት ብሎ ይጠይቅ ነበር በአጼ ምንልክ ጊዜም አድዋ ከደ በፊት መቀሌ እና አምባላ ገለ ጦርነት የዲፕሎማሲ አማራጭ ካለቀ በኋላ ወደ ራሽያ ወደ ጀርመኒ ወደ ብሪቴን ደብዳቤ ከተጻፈ በኋላ ወደ ጣልያኑ ንጉስም ጠቅላይ ሚኒስትሩም ዳብዳቦች ከተከ ንግግር ከተደረገ በኋላ አማራጭ ሲጠፋ ነው ጦርነት ተካሄደውና ስለዚህ መጀመሪያ ኢትዮጵያውያን ሲከላከሉ የነበሩት በዲፕሎማሲ በሰላም አማራጭ ነው ያ የሚያሳየው ምንድነው ኢትዮጵያ ጠንካራ የሆነ ዲፕሎማሲ ማድረግ የምትችልና የምትፈልግ ሀገር መሆኑን ያሳያል